በአፍሪካና በደቡብ አሜሪካ መካከለ የነበረው ታሪካዊ ግንኙነት በልማታዊ አጋርነት መጠናከር እንዳለበት የወቅቱ የአፍሪካ ህብረት ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አሳሰቡ። ጠቅላይ ሚኒስትር አቶ ኃይለማርያም ኢኳቶሪያል ጊኒ ማላቦ በተካሄደው በሶስተኛው የአፍሪካና የደቡብ አሜሪካ ጉባኤ ላይ ከተሳተፉ በኋላ ትናንት ማምሻውን አዲስ አበባ ገብተዋል። ለዝርዝሩ ታደሰ ሚዛን። በኢኳቶሪያል ጊኒ ማላቦ ላይ በተካሄደው ሶስተኛው የአፍሪካና ደቡብ አሜሪካ ጉባኤ ላይ የተገኙት የወቅቱ የአፍሪካ ህብረት ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አፍሪካና ደቡብ አሜሪካ በዓለም አቀፍ ደረጃ የሚያስተሳስራቸው የጋራ ትብብርና ፍላጎት አላቸው ብለዋል። Our strategic partnership in order to promote mutual cooperation and ensure our common interest in the global scheme of things. ሁለቱም አህጉሮች ተመሳሳይ የሆነ ገጽታ አላቸው። የሚጋሩት ተመሳሳይ ዓላማና ስልታዊ አጋርነትም እንዲሁ። አህጉራቱ በታሪካዊ የባርነት ቀንበር ውስብስብና አስቸጋሪ ሁኔታም አልፈዋል። በደቡብ አፍሪካና በካሪቢያን የነበረውን ሁኔታ የሚያስታውሰንም ይሄንኑ ነው። አፍሪካና ደቡብ አሜሪካ በአህጉር ደረጃ ብዙ አዳጊ አህጉሮች የሚገኙባቸው አህጉሮች ከመሆናቸው ጋር ተያይዞም ፈጣንና ዘላቂ እድገት በማስመዝገብ ላይ ቢሆኑም ተመሳሳይ የሆኑ ችግሮችም ይጋራሉ ነበር ያሉት። አፍሪካ and South America are home to many of the developing nations in the world which confront similar challenges of poverty and inequality. አፍሪካና ደቡብ አሜሪካ እንደ አህጉር የበርካታ በማደግ ላይ የሚገኙ ሀገሮች ይገኙባቸዋል። እነዚህ በእድገት ጎዳና ላይ የሚገኙ ሀገሮች የሚጋሯቸው ተግዳሮቶች እንዳሉ ታሳቢ በማድረግ እነዚህ ድንበር ተሻጋሪ ችግሮችን ለመቋቋም በጋራ መንቀሳቀስ ወሳኝ ጉዳይ ነው። የደቡብ አሜሪካ ሀገራት በመወከል በጉባኤው ላይ የተገኙት የብራዚል ፕሬዝዳንት ወይዘሮ ዲልማ ሮዜቭ በበኩላቸው አፍሪካና ደቡብ አሜሪካ በ21ኛው ክፍለ ዘመን ልዩ ትኩረት ተሰጥቷቸዋል። ባስመዘገቡት ፈጣንና ዘላቂ ምጣኔ ሀብታዊ እድገት አማካይነትም አህጉራቱ በዓለም አቀፍ ደረጃ የሚከተሉትን ምጣኔ ሀብታዊ መርህ በተምሳሌትነት ያስጠራቸው ጀምረዋል ብለዋል። በዚህ ተዛማጅነት ባለው የጋራ ፍላጎት መነሻም የደቡብ አሜሪካ ሀገሮች በአጠቃላይ ብራዚል ደግሞ በላቀ ደረጃ ከተለያዩ የአፍሪካ ሀገሮች ጋር የሚኖረንን ግንኙነት አጠናክረን እንቀጥልበታለን ብለዋል። የጠቅላይ ሚኒስትር ጽፈት ቤት የፓብሊሲቲ ጉዳዮች ሚኒስትር ዴታ አቶ ጌታቸው ረዳ በበኩላቸው በኢትዮጵያ የተዘረጋው የእድገትና ትራንስፎርሜሽን እቅድ ከዳር ለማድረስ ከደቡብ አሜሪካ ሀገሮች በተለይም ከብራዚል እንወስደው የሚገባ በርካታ ልምዶችና ተመክሮዎች ይኖሩናል ሲሉ ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት ተናግረዋል። ከብራዚሎች የምንማረው ነገር አለ ብቻ ሳይሆን ለሚሰጧትን እያንዳንዷን ድጋፍ ለሀገራችንና ለህዝቦቻችን ጥቅም መረጋጋት በሚያስችል መልኩ ለመጠቀም ማንኛውም ጥረት ማድረግ መቻል ይኖርብናል። ብራዚሎቹ ይሄን የሚያደርጉት በችሮታ ብቻ እንዳልሆነ ፕሬዝዳንቱም ተናግረዋል። ከአፍሪካ ጋር ያላቸውን ግንኙነት በማጠናከር የጋራ ተጠቃሚነት ላይ የተመሰረተ ግንኙነት መፍጠር እንደሚፈልጉና ከዚህ አንጻር ብራዚል ኮንትሪቢዩት ልታደርገው የምትችለውን ነገር ኮንትሪቢዩት ለማድረግ ዝግጁ መሆኗን እንደገለጹት ይሄን ደግሞ ከኢትዮጵያ አንጻር እኛ የሚቻለን ሁሉ ጥረት ከብራዚል መልካም ተሞክሮዎች የሚቻለን ሁሉ ትምህርት ለመቅሰምና ሀገራችን ለጀመረችው የእድገትና ትራንስፎርሜሽን እቅድ መሳካት ብሎም ወደፊት ለማረጋገጥ ለምንፈልገው የበለጸገች ኢትዮጵያን የመፍጠር ሂደት አንድ ሁነኛ ግባት ለመፍጠር የሚደረጉ ማንኛውም ስራ ለመስራት ዝግጁ ነው መንግስት። በደቡብ አሜሪካና በአፍሪካ መካከል እየተጠናከረ የመጣው የምጣኔ ሀብታዊ ግንኙነት ወደ ላቀ ደረጃ ለማድረስ ሲባል ነበር ይህ ሶስተኛው ጉባኤ በኢኳቶሪያል ጊኒ ማላቦ ላይ የተካሄደው። በተለይም ደግሞ አፍሪካ አሁንም ከሌሎች ዓለማት ጋር ያላትን ግንኙነት እያጠናከረች ለመሄድ ሲባል እየተደረገው እንቅስቃሴ እየላቀ ይገኛል። ከኢኳቶሪያል ጊኒ ማላቦ ከተማ ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት ለተጠናከረው ሪፖርት ታደሰ ሚዛን። ለኃይል ማመንጫ ግድቦች ዋነኛ መጋቢ የሆኑትን የታችኛው ተፋሰሶችን ከደለል ለመከላከል የተፈጥሮ ሀብት ልማት ስራው ተጠናክሮ መቀጠል እንዳለበት የአማራ ክልል ግብርና ቢሮ አስታወቀ። ቢሮው በክልሉ የምግብ ዋስትናቸውን ያላረጋገጡ ወረዳዎች ከችግሩ ለመውጣት ለተፈጥሮ ሀብት ስራው የበለጠ ትኩረት ሊሰጡ እንደሚገባም ነው ያሳሰበው። ደባሶ ባይለየኝ ተጨማሪ አለው።
በሰሜን ጎንደር ዞን 466 በሚደርሱ ቀበሌዎችና በ816 ተፋሰሶች በቀን በአማካኝ 553000 የሚደርሱ ዜጎች በስራው ተሳታፊ ናቸው። ደጋማ የአየር ጸባይ ያለበት የጃና ሞራ ወረዳ ነዋሪዎችም ለተፈጥሮ ሀብት ስራ ቅስቀሳው ሳይበግራቸው በጧቱ ነው ለስራው የሚወጡት። ስተዛሬ ሲሰራ የቆየው እንዳምናው ሆኖ ቢሰራ እስታሁን በጣም የበለጠ ሊሆን ይችል ነበር። አምና ግን በጣም የተለየ ብርቅና ድንቅ ሆኖ የወጣው የሰራው አንድ ለአምስት ተደራጅቶ ሆኖ የተሰራ በጣም ይበል ነው። ሁለት ሰዓት ተኩል እንገባለን ወደ ስራው። ከዛ 30 ተኩል እንጨርሳለን። 28 ሰዓት እስከ 9 ሰዓት ተገናግመን ወደ ቤታችን እንመለሳለን። ወረዳው በሰሜን ጎንደር ዞን በሴፍትኔት ከታቀፉት አንዱ ነው። የወረዳውን ነዋሪዎች የምግብ ዋስትና በራስ አቅም ለማረጋገጥ የተፈጥሮ ሀብት ልማትና ጥበቃ ስራው ቁልፍ መሰረታችን ነው ይላሉ የወረዳው ግብርና ጽሕፈት ቤት ኃላፊ አቶ መብራቱ ሙልጌታ። ወረዳችን ዝናብ አጠር ከሚባሉት ወረዳዎችና በምግብ ዋስትና መታጣት ስር የሰደደ ችግር ያለበት ወረዳ ነው። ሶ ይህንን መሰረታዊ ችግር በዘላቂነት ለመፍታት በዋናነት መስራት ያለብን የአፈርና ጥበቃን ስራ ነው። ከዚህ ጋር በዘላቂነት ሰስቴን የሆነ ልማት በማምጣት አጠቃላይ ያለውን ምርትና ምርታማነትን በመጨመር አርሶ አደሩን የድህነት ተላቆ የማየት ትልቅ ግብ አንግበን እየተንቀሳቀስ ነው ያለ የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ግዛት አብዩ እንዳሉት በዞኑ 14563 የልማት ቡድኖችና 77215 የአንድ ለአምስት አደረጃጀቶችን በመጠቀም እስካሁን 80 ሺህ ሄክታር በሚደርስ መሬት ላይ የተለያዩ አፈርና ውሃ ማቀብ የሚያስችሉ ተግባራት ተከናውነዋል። ጋራ ላይ እርከን፣ በማሳ ላይ እርከንና ሌሎች በክልላ መዳን አለባቸው የተባሉትን ጨምረን ወደ 78 ሺህ ሄክታር መሬት የደረስንበት ሁኔታ ነው ያለ። የሰሜን ጎንደር ዞን በተፈጥሮ ሀብት ልማት ስራ ልምድ ካልነበራቸው ዞኖች አንዱ እንደነበር ያስታወሱት የአማራ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ገዱ አንደርጋቸው ከ2003 ወዲህ ግን በዞኑ አበረታች ተግባራት እየተከናወኑ ነው። እነዚህና ሌሎች በክልሉ እየተሰሩ ያሉት የአፈርና አቀባ ስራዎች የታችኛው ተፋሰሶችን በደለል ከመሞላት ያድናሉ ነው ያሉት አቶ ገዱ። በሰሜኑ በኩል ስንመለከት የተከዜ ግድብ አለ። በምዕራቡ በኩል ስንመለከት አብዛኛው የኛ ክልል ተፋሰስ የወንዞች የሚፈሱበት አባይ አለ። የአባይ ታላቁ የህዳሴ ግድብ አለ። ይሄ የተፈጥሮ ሀብት ስራ እነዚህ ግድቦቻችን በደለል ተሞልተው አገልግሎት ሊሰጡበት የሚችሉት ጊዜ እንዳያጥር ከፍተኛ አስተዋጽኦ ያበረክታል። ከፍተኛ መጠን ያለው አፈር ነው እያስቀረን ያለው። በሌላ በኩል በደቡብ ጎንደር ዞን አንዳቤት ወረዳ እየተከናወኑ ያሉ የልማት ስራዎች ህብረተሰቡን በተሻለ መልኩ ተጠቃሚ እያደረጉ መሆናቸው ተገለጸ። በወረዳው የተሰሩ የልማት ስራዎች በክልሉ የሚገኙ ከፍተኛ አመራሮችና የዞን ኃላፊዎች ጎብኝተዋቸዋል። በጉብኝቱ ወቅትም የክልሉ ርዕሰ መስተዳድር አቶ አያሌው ጎበዜ እንደገለጹት ወረዳው ባለፈው ዓመትና በዚህ ዓመት እያከናወናቸው ያለው ተግባር ግንባር ቀደም ያደርገዋል ብለዋል። ከባለሀብቱና ከህብረተሰቡ በተውጣጣ 12 ሚሊዮን ብር ወጪ እየተገነባ ያለው 10 ብሎኮች ያሉት የቴክኒክና ሙያ ማሰልጠኛ ተቋም ርዕሰ መስተዳድሩ ጎብኝተውታል። በወረዳው የተጀመሩት የልማት ስራዎች አበረታችና እንደዚሁም ደግሞ ተጠናክረው መቀጠል ይገባቸዋል ነው ያሉት ርዕሰ መስተዳድሩ አቶ አያሌው ጎበዜ። ሌሎች ዞኖችና ወረዳዎችም ከአንዳቤቴ ወረዳ ምርጥ ተሞክሮ በመቅሰም ተግባራዊ ሊያደርጉ ይገባል ማለታቸውን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ያደረሰን ዘገባ ያስረዳል። በወላይታ ዞን የተከናወኑ የአካባቢ ጥበቃ ስራዎች የደረቁ ምንጮች እንዲፈልቁ ማስቻላቸውን የዞኑ አርሶ አደሮች ገለጹ። በዞኑ ዘንድሮ ከ77 ሺህ ሄክታር በላይ መሬት በአፈርና ውሃ ጥበቃ ስራም ይሸፈናል። ተስፋ አባተ ዝርዝሩን አዘጋጅቷል። 22 ቀበሌያት ያሏት የወላይታ ዞኗ ኦፋ ወረዳ ላለፉት 3 ዓመታት የአፈርና ጥበቃ ስራን በተቀናጀ መልኩ ሰርታለች። በቡሻ ቀበሌም በተሰራው የተፋሰስ ልማት ስራ አካባቢው አገግሟል፣ የደረቁ ምንጮችን ፈልቀዋል። ባለፉት 3 ዓመታት በሰሯቸው የአፈርና ውሃ ጥበቃ ስራዎች ውጤት ማግኘት የጀመሩት የቡሻ ቀበሌ አርሶ አደሮች ዘንድሮም ቀድሞ በፈጠሯቸው የልማት ቡድኖችና የአንድ ለአምስት አደረጃጀቶች ወደ ስራ ገብተዋል። ከዚህ ከተፋሰስ ጀምሮ አሁን እዚህ አካባቢ ዝናብ ከመስከረም ጀምሮ የለን ነበር። አሁን ግን
እስካሁን ከመስከረም እስካሁን ድረስ ዝናብ ዚያለ ከዚ እንደም በጻይ ግዜ ከዚ አልፖሶ ሊሄድ አይችልም ከራሳት በኋላ ግን አሁን እስከ 10 ሰዓት ድረስ ችግር እንደለለ ነው ጥሩ እርጥብ አየር አለ ጥሩ አየር ሽታ አለ ጥቁሙና በማይታችን ተፋሰስ ለካ አስፈላጊ መሆኑን ትርድተን ያየር ለውጥ ሁሉ አግንተን ዝናብ ባሁን ሰዓት አሁን በዚህ በጠርም በሂዳርም በተከታታይ ዝናብ ዘንቦ ይህ ራሱ የተፋሰስ ስራ ለውጤት መሆኑን አይተናል በውፋ ወረዳ ያፈርናው ጥበቃ ስራው ከመጀመሩ በፊት ወረዳው እጅግ የተጎዳ ገጽታ እንደነበረው አርሶ አደሮቹ ይገልጻሉ ዛሬ 3 አመት በፊት ይሄ አካባቢ ይሄ ጉጫ ቀበሌ ጋይ አካባቢ ኢራቆታማ ቦታ ነበር ምንም አይነት ሳር የሌለበት መረቱ ታጥሞ ሄዶ ድንጋይና ምድርባዳ ሆኖ የነበረ ነበር ምንም ሳር የሌለበት ነበር ይሄ በፊት ግን ምንም ሳር የሌለበት ቦታ ነበር አሁን ግን ይሄ ተሰርቶ አሁን ዳና ውጤታማ ያለ ነገር እየተሳየ ስለዚህ በጣም ደስ ብሎን እየሰራ ነው ለወደፊትም አርሶ አደር ለበዚህ ጥቅመታ ሄዶ ብዙ ጥቅም ላይ ያልዋሉት መረቶች አሉ ይሄ ብቻ ሳይሆን ሌላ ቦታ ያሉትን እንድዚህ ያደረገን ውሃዎች ደግሞ መረቱ ተሸርሽሮ እንዳይሄድ የተከለከለን ደግሞ ብዙ ችግኞችን ያፈላን ይሄ ቦታ ለወደፊት ጥቅመታ ያለው መሆኑን በጣም ተስፋ ያለን ወርዳው በ60 ተፋሰሶች ላይ የሚካሄደው ያፈርነው አጥበቃ ስራ 66000 አርሶ አደሮችን ያሳትፋል ለ30 ቀናት በሚቆየው ያፈርነው አጥበቃ ስራ ወደ 8000 ሄክታር የሚጠጋ መሬትም ይሸፈናል ይላሉ የወርዳው ምክትል አስተዳዳሪና የፍትህ ጽፈት ቤት ኃላፊ አቶ ዮናስ ሂር ነው የሰው ጉልበት በአግባቡ ከመጠቀም አንፃር እሄደን አስቀድመን ጥናቱን ጨርሰን አደራይተን ከዛ በኋላ ነው ወደ ተግባር የገባነው በወላይታ ዞን በሚገኙ 312 ቀበሌዎች ነው ያፈርነው አጥበቃ ስራው እየተካሄደ የሚገኘው ከ600000 በላይ አርሶ አደሮችም በዚህ ስራ ይሳተፋሉ የዞኑ ግብርና መምሪያ ኃላፊ አቶ ባአዲ ጀቢሳ እንደገለጹትም የዞኑ አርሶ አደር ግንዛቤው ከጊዜ ወደ ጊዜ እያደገ በመምጣቱ በስራው ላይ በስፋት እየተሳተፈ ነው ከሌሎች አካባቢም ጥሩ ከሰሩት አካባቢዎች ምርት ተመክሮ እያመጣን እየቀመርን እያስገባን በተለያዩት በቪዲዮ ፎቶግራፍም የመሳሰሉት በአካልም ሰው ለምን እንደያገኝ በመላክ በማሳየት ያመጣነው ውጤት በመናይበት ጊዜ በጣም ከፍተኛ ነው የተሰሩት አካላዊ ስራዎችን በስነውታዊ ዘዴ ለመሸፈን በደቡብ ክልል ከአንድ ቢሊዮን በላይ ባለ ብዙ ጥቅም ችግኞችን የማዘጋጀት ስራም የተከናወነ መሆኑን የክልሉ ግብርና ቢሮ ምክትል ኃላፊ አቶ መለስ አረጋይ ገልጻሉ በየቀበሌውም አንዳንድ የማህበረሰብ ችግኝ ጣቢያዎች ተቋቁሟል ስራውም በዘመቻ መለስ የመለስን ያረንጓዴ ልማት ራዕይ ሳናሳካን መለስም በሚል መሪ ቃል እየተካሄደ ነው የሚገኘው ይህ የኢትዮጵያ ቴሌቪዥን ነው በናይሮቢ የፌዴራል ኤምባሲ በህገወጥ አዘዋዋሪዎች አማካይነት ወደ ደቡብ አፍሪካ ለመሄድ ሲሞክሩ በኬንያ የህግ አስከባሪዎች በቁጥጥር ስር የዋሉ ኢትዮጵያውያን ስደተኞችን ወደ አገር ለመመለስ ሁኔታዎችን እያመቻቸ እንደሆነ አስታወቀ። የጉዳይ ሚኒስቴር የቃል አቀባይ ጽህፈት ቤት እንዳስታወቀው እስረኞቹ በኬንያ የፌዴራል አምባሳደር ሸምሰንዲን አህመድ ጋር ባደረጉት ውይይት በህገወጥ ደላሎች ተታለው ለችግር መዳረጋቸውን ገልጸው መንግስት ወደ አገራቸው እንዲመልሳቸውም ጠይቋል። ህብረተሰቡ በህገወጥ አዘዋዋሪዎች እንዳይታለል እንደሚያስተምሩም አስረድተዋል። ኢትዮጵያውያኑ ወደ ደቡብ አፍሪካ ትሄዳላችሁ በሚል ጥሩ ገቢ ከሚያስገኝ የመንግስትና የግል ስራቸው ተፈናቅለው በህገወጥ አዘዋዋሪዎች ሀሰተኛ ቅስቀሳ እያንዳንዳቸው 50000 ብር ከፍለው ከሀገር እንዲወጡ መደረጋቸውን ተናግረዋል። አምባሳደር ሸምሰዲን በእስር ላይ የሚገኙ በመቶዎች የሚቆጠሩ ኢትዮጵያውያንን ወደ ሀገር ቤት ለመመለስ የኢትዮጵያ ኤምባሲ ናይሮቢ ከሚገኙ መንግስታዊና ዓለም አቀፍ ተቋማት ጋር በመተባበር ለችግሩ እልባት ለመስጠት እንደሚሰራ ተናግረዋል። የሰነዶች ማረጋገጫና ምዝገባ ጽፈት ቤት ለተገልጋዮች ከወትሮ በተሻለ ቀልጣፋ አገልግሎት እየሰጠ መሆኑን ገለጸ። የሰራተኞቹ ተነሳሽነትና የአመራሩ ቁርጠኝነት ለአገልግሎቱ ቀልጣፋነት ጉልህ ሚና መጫወቱንም አስታውቋል። ተገልጋዮችም ጽፈት ቤቱ ለሌሎች ተቋማት አርአያ እንደሚሆን ገልጸዋል። ያየሰው ሽመልስ ዝርዝሩን ያቀርበዋል። ተጠሪነቱን ለፍትህ ሚኒስቴር በማድረግ በአዋጅ ተቋቁሞ ስራ ከጀመረ 10 ዓመት ሞልቶታል። በአዲስ አበባና በድሬዳዋ ቅርንጫፍ ጽፈት ቤቶችንም ከፍቶ እየሰራ ነው። በሁሉም ጽፈት ቤቶቹ በቀን በአማካይ ከ3000 በላይ ባለ ጉዳዮችንም ያስተናግዳል። የሰነዶች ማረጋገጫና ምዝገባ ጽፈት ቤት ይህንን ከፍተኛ ቁጥር ያለውን ተገልጋይም ከወትሮ በተሻለ ሁኔታ ቀልጣፋ አገልግሎት በመስጠት መስራቱን ነው ጽፈት ቤቱ የግማሽ ዓመት የስራ ዕቅድ አፈጻጸሙን በገመገመበት ወቅት የገለጸው። በተለይም የተገልጋዮችን አቤቱታና ቅሬታ ለማስተናገድ የሚያስችል የውስጥ መመሪያ ተግባራዊ በማድረግ
ባለጉዳዮች ሳይጉላሉ አገልግሎት እንዲያገኙ በማስቻለ ረገድ ስኬታማ ስራዎች እንደተሰሩ ነው የጽፈት ቤቱ ኃላፊ አቶ ይርጋ ታደሰ የገለጹት። ተዛዋውረን ያነጋገርናቸው ተገልጋዮችም ይህንኑ ነው ያረጋገጡት። በጣም ቀልጣፋ አሰራርና ይሄን ማመስገን የምፈልገው ድርጅት ነው። በ20 ደቂቃ ውስጥ ኦልሞስት ጨርሻለሁ። ሁሉ ሰነዶችን አካተ አሟልተ እስከመጣህ ድረስ ምንም ይህን ቀረሽ የማይባል አገልግሎት አላቸው። የተገልጋዩን አስተያየት እንደ ግብአት በመውሰድ የወረፋ መጠበቂያ ማሽን በማዘጋጀትና ሌሎች ቴክኖሎጂዎችን በመጠቀም ህብረተሰቡ ቀልጣፋ አገልግሎት እንዲያገኝ እየተደረገ መሆኑን የተናገሩት አቶ ይርጋ የሰራተኛው ተነሳሽነትና የአመራሩ ቁርጠኝነትም ጉልህ ሚና አለው ብለዋል። አመራሩና ሰራተኛው በጋራ ተቆራኝቶ ባለጉዳይ ተኮር የሆነ ተገልጋይ ተኮር የሆነ ስራ ለመስራት እቅድ ነድፎ በጋራ ተማምኖ ስለሚሰራ ይህን የተመለከቱ ተገልጋዮችም ጽፈት ቤቱ ለሌሎች ተቋማት አርያ ሊሆን የሚችል ነው ይላሉ። ካሉት የመንግስት መስሪያ ቤቶች ጥሩ መስተንግዶና ጥሩ አገልግሎት እያገኘ ነው የምንሄደው። የእነዚህን አርያ ቢከተሉ እነዚህን እየመጡ ቢያዩ ነው የምለው። ጽፈት ቤቱ ምንም እንኳ ቀልጣፋ አገልግሎት በመስጠት ውጤታማ ስራ እየሰራ ቢሆንም ከተገልጋዩ ቁጥር ጋር የሚመጣጠን ባለሙያ የሌለው በመሆኑ የስራ ጫናው በጥቂት ሰራተኞች ላይ ብቻ የተወሰነ መሆኑን ነው በግምገማው ወቅት የተገለጸው። በአብዛኛው ደግሞ ሰራተኞች የተሻለ ጥቅም ፍለጋ በሚል መስሪያ ቤቱን ይለቃሉ። ጽፈት ቤቱ ይህንን ችግር በዘላቂነት ለመፍታት የሚያስችሉ ስራዎችን እያከናወነ እንደሆነ ነው አቶ ይርጋ የተናገሩት። ከውክልና ስልጣን ማስረጃ መስጠት ጋር ተያይዞ ተገልጋዮች ላልተፈለገ ወጪ እንዳይዳረጉ በማንኛውም ቦታ በኢንተርኔት ሞልተው የሚልኩት ፎርም የተዘጋጀ በመሆኑ ያለምንም ተጨማሪ ክፍያ አገልግሎቱን ማግኘት እንደሚችሉ ኃላፊው ገልጸዋል። በዱባይ የሚገኙ የትግራይ ተወላጆችና የትግራይ ልማት ማህበር አባላት የህዝባዊ ወያነ ሓርነት ትግራይ ህወሓትን 38ኛ ዓመት የምስረታ በዓል በተለያዩ ዝግጅቶች አከበሩ። በበዓሉ ላይ በዱባይ የህወሓት ተጠሪ አቶ ፍስሐ አፈወርቂ ባስተላለፉት መልእክት ተወላጆችና አባላቱ የክልሉና የሀገሪቱን ልማት በመደገፉ ረገድ የድርሻቸውን እንዲወጡ ጠይቀዋቸዋል። በዱባይ የትግራይ ልማት ማህበር ሊቀመንበር አቶ ኦስማን አብዱ በበኩላቸው ማህበሩ የክልሉን ልማት ለማፋጠን አባላቱን በማሳተፍ እየሰራ መሆኑን ጠቅሰው በዓሉን ስናከብርም የቀድሞ የህወሓት ኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር አቶ መለስ ዜናዊ ባስቀመጡት አቅጣጫ መሰረት የሀገራችንን ህዳሴ ለማረጋገጥ የገባነውን ቃል በማደስ ነው ብለዋል። በምስራቅ አፍሪካ ግጭቶችን ሸሽተው ከቀያቸው የተፈናቀሉ 370,000 ስደተኞችን ኢትዮጵያ ተቀብላ ያስተናገደች ነው። ከዚህ ውስጥ ግማሽ ያህሉ ከሶማሊያ የሚመጡ ሲሆኑ 23 በመቶ ከሱዳን፣ 17 በመቶ ደግሞ ከኤርትራ ወደ ኢትዮጵያ የሚሰደዱ ናቸው። እነዚህን ስደተኞች ተቀብሎ በማስተናገድ ኢትዮጵያ ምን እያደረገች ነው? እሁድ ምሽት ከሁለት ሰዓት ዜና በኋላ በምስራቅ አፍሪካ ፕሮግራማችን ይጠብቁን። ከዜናዎቹ ጋር ተመስገን በየነኝ የለቱ የሰባት ሰዓት ዜና ሆነም እንደቀጠለ ነው። አሁን ደግሞ ከውጭ ምንጮች ወዳገኘናቸው ዜናዎች። ታይላንድ የግብርና ምርቷን ለማሳደግ ለሰብል ተስማሚ የሆኑ የምርት ቀጠናዎችን እየለየች ነው። በምርት ቀጠናዎቹ በመክፈል የሚካሄደው የግብርና ስራም የሀገሪቱን የሰብል ምርት በእጥፍ ለማሳደግ ያለመ ነው የተባለው ለሲሲቲቪ ዘገባ የልቤ ማዘንጊያ። የታይላንድ መንግስት ለተለያዩ ሰብሎች በየአመቱ ወደ 6 ቢሊዮን የሚጠጋ የአሜሪካን ዶላር ይደጉማል። የሀገሪቱ መንግስት የግብርና ዘርፉ ውጤታማ እንዲሆን ማድረግ ከቻል የድጎማ ወጪን መቀነስ እንችላለን ብሎ ያምናል። ለዚህም ሰብሎቹ ምቹ በሆነ አካባቢ እንዲበቅሉ በማድረግ ምርቱን በእጥፍ ለማሳደግ የሀገሪቱ መንግስት ጥረት ጀምሯል። እቅዱን ለማሳካትም እንደየሰብሎቹ አይነት ተስማሚ የሆኑ የምርት ቀጠናዎችን በመለየት ላይ ይገኛል። እቅዱ የሀገሪቱ የግብርና ዘርፍ ላይ ለውጥ የሚያመጣና በሰብል ምርቶች የመንግስትን የድጎማ ወጪ በእጅጉ የሚቀንስ እንደሚሆን ይጠበቃል። በታይላንድ የግብርና ዘርፍ የሀገሪቱ ግዙፍ ኢንዱስትሪ ቢሆንም በተለይ የጎማ ዛፍ የሚመረትበት አካባቢ የተሻለ ምርትን የሚያስገኝ አይደለም። እንደ ታይላንድ መንግስት ገለጻ ሌሎች በርካታ ሰብሎችም ምቹ ባልሆነ ቦታ ላይ ይበቅላሉ። በሀገሪቱ ከ9 ሚሊዮን ሄክታር በላይ በሚሆነው መሬት ላይ የሩዝ ምርት ይዘራል። ለሩዝ ምርት ተስማሚ የሆነው የመሬት ክፍል ግን 2 ሚሊዮን ሄክታሩ ብቻ ነው። የጎማ ዛፍ ከሚመረትበት 2.4 ሚሊዮን ሄክታር መሬት ውስጥም
272000 ሄክታር መሬት ብቻ ነው ምርታማ የሚባለው። በተመሳሳይ የሽንኮራ አገዳ ምርት ከመመረጥበት 1.3 ሚሊዮን ሄክታር መሬት ላይም 2/3ኛው ብቻ ነው የተሻለ ምርት የሚያስገኘው። ወሳኝ በሆኑ 6 ሰብሎች ላይም ተመሳሳይ ችግር እንዳለባቸው ተገልጿል። አርሶ አደሮች ተስማሚ የሆነ የአፈርና የውሃ አቅርቦት ባለባቸው ለሰብሎች ተስማሚ በሆኑ ቀጠናዎች እንዲያመርቱ ለማድረግ መንግስት እየተንቀሳቀሰ መሆኑ ተጠቁሟል። የታይላንድ የግብርና ሚኒስትር ዩኮል ሊምላምቱንግ የማምረት ስራውን በቀጠና ስለሚከፋፍለው ስለ አዲሱ አሰራር ሲገልጹ We need to make farmers understand. ይህን አሰራር ከተገበሩ የተሻለ ገቢ ማግኘት እንደሚችሉ አርሶ አደሮችን ማስረዳት አለብን። ጥራት ያለውና ከአካባቢ ጥበቃ ጋር የተስማማ ምርት ማምረት ለሀገራችን የግብርና ዘርፍ ዘላቂ የሆነ እድገት ተቃሚ ነው። በርካታ የታይላንድ አርሶ አደሮች የሩዝ ምርትን ያመርታሉ። የሩዙ የጥራት ደረጃ ዝቅተኛ መሆን ግን በእጅጉ ጎድቷቸዋል። በታይላንድ የሩዝ ምርት ላኪ ማህበር ምክትል ፕሬዚዳንት ቻሪዮን ላኦታማተስ የሩዝ ምርትን ጥራት ማሳደግ እንደሚገባ ይገልጻሉ። አርሶ አደሮቹ ሩዝን በአነስተኛ ቦታ በማምረትና ጥራቱን በማሳደግ የተሻለ ዋጋ ማግኘት መቻል አለባቸው። 30 ሚሊዮን የሚጠጉ የታይላንድ ዜጎች በግብርና ዘርፍ የተሰማሩ ናቸው። ታይላንድ በ1600 ስኩዌር ሜትር መሬት ላይ 450 ኪሎ ግራም ሩዝ ታመርታለች። ቬትናም ደግሞ በተመሳሳይ የመሬት ስፋት ላይ 860 ኪሎ ግራም ሩዝን ታመርታለች። በጃፓን ተመራማሪዎች የኒውክሌር ማብለያ ጣቢያዎችን ለማጽዳት የሚያገለግል ሮቦት መስራታቸውን ገለጹ። ሮቦቱ የሰው ልጅ ላይ ሊደርሱ የሚችሉ የጨረራ ጉዳቶችን ያስቀራል የተባለው። ዝርዝሩ የአዲስ ህይወት ተስፋዬ ነው። በፈረንጆቹ አቆጣጠር መጋቢት 2011 በጃፓን የኒውክሌር ማብለያ ጣቢያዎች ላይ የደረሰውን ጉዳት ተከትሎ በተከሰተ ርዕደ መሬትና የሱናሚ አደጋ ከ20 ሺህ በላይ ሰዎች ለህልፈት ተዳርገዋል። በርካታ ንብረት ወድሟል። ጃፓን የጠፉባትን የኒውክሌር ማብለያ ተቋማትን ሙሉ ለሙሉ አጽድቶ እንደገና ለማቋቋም አመታት ሊፈጅ እንደሚችል ባለሙያዎች ተንብየዋል። ይሁንና ጃፓናውያን ከወዲሁ አለ የሚሉትን መፍትሄ በቴክኖሎጂ በመታገዝ እየሰሩ ይገኛሉ። አዲሱ የጃፓን ጠቅላይ ሚኒስትር ሺኒዞ አቤም ፉኩሽማን እንደገና መገንባት ቅድሚያ ሊሰጠው የሚገባ ጉዳይ መሆኑን ገልጸዋል። በሌላ በኩል የሀገሪቱ ተመራማሪዎች የፉኩሽማን የኃይል ማብለያ ጣቢያዎችን ሊያጸዳ የሚችል ሮቦት ሰርተዋል። የሮቦቱ መሰራት ስፍራውን የማጽዳት ተግባር ምናልባት በሰዎች ቢከናወን ጉዳት ሊያደርስ የሚችልባቸውን አጋጣሚዎች ለመቀነስ ያግዛል ብለዋል። ምንም እንኳን ሮቦቱ በእድሜ የገፉ ሰዎችን ክብደታቸውን ለመቀነስ እንዲችሉ የተሰራ ቢሆንም አሁን ግን የኒውክሌር ማብለያ ጣቢያዎችን ለማጽዳት ጥቅም ላይ እንዲውል ተመራማሪዎች ወስኗል። ሮቦቱ ከማብለያ ጣቢያዎች የሚወጣውን ጨረራና መሰል አደጋ መቋቋም እንዲችሉ ተደርጎ መሰራቱን ይገልጻሉ ባለሙያዎች። አደጋው ካስከተለብን ጉዳት ለመውጣት ብዙ ጥረት ማድረግ አለብን። አሁን የሰራነው ሮቦት ሰውን ሙሉ በሙሉ ተክቶ እንደሚሰራ ተስፋ አደርጋለሁ።